ለዚህም ነው ታሪክ ሲጻፍ በዋናነት የጦርነት ታሪክ በርክቶ የሚከተበው የሰው ልጅ ጦርነት የሚያደርግባቸው ምክንያቶች በርካታ ናቸው ሀገራት በድንበር ጉዳይ ስልጣን ለመያዝ የተፈጥሮ ሀብት ለመቀራመት በሃይማኖታዊ ምክንያት እንዲሁም ከቅርብ ጊዜ ወዲህ ደግሞ በሬዮት አለም ልዩነት ምክንያት እርስ በርስ ውጊያ ይደረጋል ታዲያ በርካታ ጦርነቶች የመደረጋቸውን ያህል የሰው ልጅን ታሪክ ላይመለስ የቀየሩ የአንድን ሀገርና መንግስት ዕጣ የገለባበጡ ጦርነቶች ብዙ ናቸው በአንድ የጦርነት ግንባር እስከ 2 ሚሊዮን ሰዎች ሰዎች መሰዋታቸውን ሰምተው ይሆናል ሰላም ጤና ያስጥልን ይህ ሰሞነኛ ሰምቷቸዋል ነው ባለማችን ከተደረጉ ጦርነቶች እጅግ አስከፊ የሆኑ የጦር ግንባሮችን ለዛሬ በልዩ መረጃችን ይዘናል ሰቅጣጭ ከሆኑት የጦር ሜዳዎች ቅድሚያውን የሚይዘው ሩሲያን አንዲትን ከተማ ላለማስደፈር የተጋደሉበት ነው ሶስት ሚሊዮን ሰው ቁስለኛ ስላደረገው የጦር ግንባር 20 ወታደሮችን ስለበላ ወንዝ ሌሎች አራት አክለን የዓለማችን ደማፋሳሽ የጦር ግንባሮችን ከታሪክ ጨልፈናል እንዲ ነው የሚያስብለውን መረጃ እንዲከ እንዲከታተሉን ጋብዛለን ታዲያ መረጃውን ሲሰሙ ሰሞነኛን ምርጫው እያደረጉ ይሁን በዓለማችን ታሪክ በርካታ ሰዎች የሞቱበት ውጊያ የተደረገው ሩሲያ ስታሊንግራንድ ላይ ነው ስታሊንግራንድ የቀድሞዋ ሶቪየት ኅብረት በአሁኑ ሩሲያ ውስጥ የምትገኝ ከተማ ናት በሁለተኛው ዓለም ጦርነት ወቅት የጀርመን ናዚ ሰራዊት ሩሲያን ሲወር ትልቅ ግቡ አድርጎ የነበረው ስታሊንግራንድን መቆጣጠር ነበር ምክንያቱም ስታሊንግራንድ የሩሲያ የትራንስፖርት ስርዓትን ብርት ነበር ከተማዋ ተያዘች ማለት የሩሲያ እልሁና ሊንኮታኮት አንድ እርምጃ እንደመሄድ ነበር ጀርመኖች ስታሊንግራንድን መቆጣጠር ከቻሉ ሶቪየት ኅብረትን ማንበርከክ እንደሚችሉ እርግ ጠኞች ነበሩ ይሁንና እንዳሰቡት ስታሊን ግራንድን መቆጣጠር እንዲሁ በቀላሉ የሚቻል ሊሆን አልቻለም እንደ አውሮፓ ቆጣጠር በ1942 ነሐሴ የተጀመረው ውጊያ እስከ 1943 የካቲት ድረስ የቀጠለ ሲሆን ከ2 ሚሊዮን በላይ የሚሆኑ ወታደሮች ቁስለኛና ሙት ሆነዋል በጦርነቱ መጨረሻም ድል ለሶቪየት ህብረት ሆኖና የናዚ ጀርመን አለምን የመግዛት ህልም የሽንፈቱ መጀመሪያ ሆነ ጀርመኖች በስታሊን ግራንድ ለሽንፈት የዳረጋቸው ከሁሉ በላይ የአካባቢውን የአየር ንብረት አለመላመዳቸው ነበር እንኳን ጦርነቱ በመቋቱ ወራት የተጀመረ ቢሆንም ብዙም ሳይቆይ ክረምት ገባና አካባቢው በበረዶ ተሸፈነ ብርዳማውና ጨለማው የሩሲያ ክረምት ለናዚ ጀርመኖች የሚቋቋሙት ሊሆንላቸው አልቻለም በጦርነቱ መጨረሻ ሰው እንደ ጤፍ ረገፈ በአንድ ወቅት የሩሲያ የመገናኛና የኢንዱስትሪ ማዕከል የነበረችው ስታሊንግራንድም ወደ ፍርስራሽነት ተለወጠች በቅድሚያ ጀርመኖች በከተማዋ የጦር ብልጫ ይዘው ነበር በጀኔራል ፍሬድሪክ ፖል ሲመራ የነበረው የጀርመን ጦር ከተማዋን ከበባ ውስጥ አስገብቶ ለረዥም ወራት በጀነራል ቫዚል ዜፍቲ የሚመራውን የሶቪየት ህብረት ጦር አስጨንቆት ነበር ሶቪየቶች ግን ከተማዋን በቀላሉ አላስደፈሩም የጀርመን ጦር በመጨረሻም ወደ ከተማዋ ዳርቻ መግባት ቢችልም በከተማዋ መንገዶችና ህንፃዎች መሽጎ ይጠባበቁ የነበሩ የጠላት ኃይሎች ግን ናዚዎችን አንድ በአንድ ይለቅሟቸው ጀመር ውጊያው የከተማ ውስጥ ውጊያ በመሆኑ በርከት ያሉ አልሞ ተኳሾች በሁለቱም ወገኖች ተሰማርተው ነበር ይህም በመሆኑ በዚህ ውጊያ የተሰዉ ወታደሮች ቁጥር ከፍተኛ እንዲሆን አድርጎታል ንግራንድ አልሞ ገዳዮች ወይም ስናይፐሮች በዋናነት የጦር ሜዳ ስትራቴጂ ሆኖ የታዩበት የመጀመሪያው ጦርነትም ነው በስታሊንግራንድ ውጊያ መጀመሪያ በድል ጎዳና ሲራመድ የነበረው የናዚ ሰራዊት ለመጀመሪያ ጊዜ ሽንፈትን ተከናነበ የሶቪየት ህብረት ጦርም ብዙም ሳይቆይ ከተማዋን ሙሉ ለሙሉ መቆጣጠር ቻለ ሰራዊቱም ድልን በድል እየደረበ መጨረሻውን የጀርመን ዋና ከተማ በርሊን ላይ አደረገ በዛውም ሁለተኛው የዓለም ጦርነት በናዚ ሽንፈት ተደመደመ የስታሊንግራንድ ውጊያም የሁለተኛውን የዓለም ጦርነት ውጤት የቀየረ በመሆኑ ሲሆኑ በአለም ጦርነት ታሪክ የዓለምን ታሪክ ከለወጡ ውጊያዎች አንዱ ያደርገዋል የሞቱና የቆሰሉ በአንድ የጦር ግንባር ከሁለት ሚሊዮን መብለጣቸው ደግሞ የዓለማችን አሰቃቂው የጦር ግንባር አድርጎታል ሶም በፈረንሳይ ሀገር የሚገኝ ወንዝ ነው በ1916 በመጀመሪያው የዓለም ጦርነት ወቅት በዚህ ስፍራ የብሪታንያና የፈረንሳይ ጣምራ ጦር ከጀርመን ጦር ጋር ገጥሞ ነበር ውጊያው እጅግ መራርና አሰቃቂ ነበር ምክንያቱም የመጀመሪያው ዓለም ጦርነት የምሽግ ውጊያዎችን ያስተናገደ በመሆኑ ነበር በሶም ውጊያ ወቅትም ጀርመኖች ከመሬት በታች በጥልቀት ምሽጎችን ቆፍረው ነበር እናም የውጊያው የመጀመሪያ ዕለት እንግሊዞች እነዚህን ምሽጎች ለመደምሰስ ከፍተኛ የመድፍ ጥቃት ሰነዘሩ ከዚያም ምሽጎቹን እንዲቆጣጠሩ በመቶ ሺዎች የሚቆጠሩ ወታደሮቻቸውን ወደ ፍልሚያ ወስገቡ ይሁንና ምሽጎቹ በሚገባ የተገነቡ ስለነበሩ በውስጣቸው ሸሽጓቸው የነበሩ የጀርመን ወታደሮች እንደታሰበው ጉዳት አልደረሰባቸውም ነበር በውጊያው በአለም ታሪክ ለመጀመሪያ ጊዜ ብሪታንያ ታንክ አሰልፋለች ይሁንና የታንኮቹ በቦታው መገኘት ጦርነቱን በቀላሉ እንድታሸንፍ ግን ሊረዳት አልቻለም በጦርነቱ መጨረሻ ላይ ከሁለቱም ወገን ከ3 ሚሊዮን በላይ ቁስለኛና ሙት ተመዝግቧል በውጊያው ፍጻሜ አሸናፊ የነበረው የብሪታንያ ና የፈረንሳይ ጥምር ጦር ነበር ከቦታ የለቀቀው የጀርመን ጦር ወደ ሂደንበርግ በመዝለቅ ደግሞ ምሽግ መቆፈር ጀመረ ይሁንና የሂደንበርግ ምሽግ ግን የመጀመሪያውን የዓለም ጦርነት ከመሸነፍ አልታደገውም ጋትስበርግ በአሜሪካ ፔንሲልቬንያ ግዛት የምትገኝ ከተማ ነች በአምሌ ወር መጀመሪያ 1963 በዚች ከተማ አቅራቢያ የአሜሪካንን የእርስ በርስ ጦርነት ውጤት የቀየረ ውጊያ ተካሄደ ውጊያው የተካሄደው በጀነራል ሮበርት ሊ የሚመራው የደቡብ አሜሪካ ተገንጣይ ቡድን ወይም ኮንፌዴሬትስ የሚባለው ቡድንና በጀነራል ጆርጅ ጂ ሜድ የሚመራው ሰሜናዊው የፌዴራሊስት ኃይሎች መሀል ነበር በጦርነቱ ከፍተኛ የሰው ልቂት የተከሰተ ሲሆን በተለይም የጄኔራል ሊ ጦር የጀነራል ሜድ ሰራዊትን ሰብሮ በመግባት ከፍተኛ ጥቃት መሰንዘር ችሎ ነበር ይሁንና በጠላት መሃል መግባት የቻለው የጀኔራል ሊ 15ህ ሰራዊት እንደታሰበው የጠላት ጦርን መበተን አልቻለም ይሁንና ይህ የጀነራል ሊ ስትራቴጂ ለበርካታ ወታደሮቹ ህልፈት ተጠያቂ እንዲሆን አድርጎታል በዚህ ጦርነት ከሰሜኑ ጦር 230 የሚሆኑ ሰዎች የታጡ ሲሆን ከደቡብ በኩል ደግሞ 28ህ የሚሆኑ ትረግፈዋል በውጊያው ማሸነፍ የቻሉት የሰሜን ኃይሎች የጀኔራል ሊን ሰራዊት ወደ መጣበት ወደ ቨርጂኒያ ግዛት እንዲሸሽ አድርገውታል ይህን ውጊያ ልዩ የሚ የሚያደርገው በአሜሪካ የእርስ በርስ ጦርነት ወቅት ከፍተኛ ድል እየተቀናጀ የነበረው የሮበርት ሊ ጦር ለመጀመሪያ ጊዜ በከፍተኛ ሁኔታ የተሸነፈበት በመሆኑ ነው ከዚህ ሽንፈት በኋላ የኮንፌዴሬቶቹ ሰራዊት የውጊያ ሞራል በከፍተኛ ሁኔታ በመውደቁ የእርስ በርስ ጦርነቱን በሽንፈት እንዲያጠናቅቁ እንዳደረጋቸው ታሪክ ያስረዳል የዚህ ውጊያ ውጤትም የዛሬው አሜሪካ አሁን ያለችበትን ካርታ ይዛ እንደ ሀገር እንድትሰልቅ መሰረት የጣለ ስለመሆኑ ይነገራል የጀርመኗ ሌብዚሽ ከተማ አቅራቢያ የተካሄደው ውጊያ በአውሮፓ ታሪክ ከመጀመሪያ ዓለም ጦርነት በፊት ከነበሩ ውጊያዎች ሁሉ በርካታ ሰዎች ያለቁበት ስለመሆኑ ይነገራል በጠቅላላው በዚህ ውጊያ 84000 ሰዎች አልቀዋል ውጊያው የተደረገው የፈረንሳዩ ናፖሊዮን ቦናፓርቴ ና የጀርመን ጥምር ሰራዊት መሃል ነበር በዚህ ውጊያ ምንም በጦር ስልታዊ አመራሩ የሚታወቀው ናፖሊዮን ሰራዊቱን በተቀናጀ መልኩ መምራት ቢችልም የጠላት ጦር ግን ቁጥር ስፍር አልነበረውም እናም በሰራዊት ብዛት ክፍኛ መበለጡን የተረዳው ናፖሊዮን ሰራዊቱን እንዲያፈቀፍግ ትእዛዝ አስተላለፈ ሆኖም ጠላት ከቦታው ማምለጥ የሚያስችለውን ብቸኛ ድልድይ በመድፈ ናደው እናም ከጠላት ለማምለጥ ሲሉ ሀያሽ የሚሆኑ የፈረንሳይ ወታደሮች ወንዙን በዋና ለመሻገር ሲሞክሩ ሰምጠው ቀርተዋል ከዚህ ውጊያ በኋላ የጀርመን ጥምር ሰራዊት ወደ ፈረንሳይ የሚያደርገው መስፋፋት ያጠናከረበትና ለናፖሊዮን ሽንፈት መሰረት በመሆኑ የአውሮፓን ታሪክ የቀየረ ውጊያ ነበር ካን በቀድሞ የሮም ኢምፓየር በዛሬው ጣሊያን ሀገር የሚገኝ ቦታ ነው ውጊያው የተካሄደው ከአፍሪካ ከመጣውና በሃኒባል የሚመራው የካርቴጅ ጦርና በሮማያን ጦር መሃል ነበር ሃኒባል ሮማያኑን ባላሰቡት መልኩ የአልፕስ ተራረን በመሻገር ወደ ግዛታቸው ድንገት ተከሰተ በመጀመሪያው ትሬቢያና ትራሜሲን ትራሜሲን ላይሰፍሮ የነበረውን ጦር እንዳልነበር አደረገው ቀጥሎም የሃኒባል ጦር ከፍተኛ መጠን የነበረውን የሮም ሰራዊት ካል ላይ ገጠመ የሮም ሰራዊት አሉኝ ያላቸውን ብርቱ ተዋጊዎቹን ከፊት በማሰለፍ ወደ ጠላት ጦር ገሰገሱ ይሁንና ሃኒባል ይሄን የሮማያን አስተላለፍ አስቀድሞ መገመት በመቻሉ ኃይለኛ ተዋጊዎቹን ያሰለፈው በግራና በቀኝ በኩል ነበር የሮማኑ ሰራዊት በፍጥነት ጠላት ጦር መሃል ሰተት ብሎ ገባ በግራና በቀኝ ተሰልፎ የነበረውም የሃኒባል ብርቱ ተዋጊዎች በፍጥነት ሮሚያኑን ሰራዊት መክበብ ቻሉ እናም በከበባው ውስጥ ገብቶ የነበረውን የሮሚያኑ ሰራዊት ድራሹን አጠፉት በዚህ ውጊያ ለመሳተፍ ዘምተው የነበሩ 50 ሺህ የሮማ ወታደሮች እንደወጡ ቀርተዋል ሃኒባል በሚገርም መልኩ ከ 0 ሺ የማይበልጥ ሰራዊት ብቻ ነበር ያጣው ታዲያ ይህን ዘገባ ስንሰራ ስለ ሀገራችን ጦርነት ማሰባችን አልቀረም በቅርቡ ሁለት ዓመት የተካሄደው የሰሜን ጦርነት ከ800 በላይ ሰዎች ያለቁበት ነው አለምና ታሪክ ገና የሚነግርለት እልቂት እንደሚሆንም ይጠበቃል ከሱ ቀደም ባለው ጊዜ የጦርነት ታሪካችን የሆነው የኢትዮ ኤርትራ ጦርነት ደግሞ የሞቱት ኢትዮጵያን ከ34 እስከ 60 የሚገመት ሲሆን በኤርትራውያን በኩል 190 ወታደሮች መገደላቸው ይነገራል ከሱ በቀደመው የጦር ታሪክ በደርጉ ዘመን ከሶማሌው ዚያድ ባሬ ጋር በተደረ ያደረገው ፍርሚያ በድምሩ ከሁለቱም ወገን 60 ሰው እንዳለቀ መዘገቡ የማይዘነጋ ነው የኢትዮጵያንና የአፍሪካን እጣ መለስ የቀየረው የነጭን የበላይነት የቀለበሰው የአድዋ ጦርነት ደግሞ 6133 የሚሆኑ ጣሊያኖች ሲገደሉ 1428 የቆሰሉ ሲሆን 1681 ተማርኳል በኢትዮጵያ በኩል 3 886 ሲሞቱ ከ6000 በላይ መቆሰላቸው ታሪክ ይናገራል ታዲያ በአለም ላይ እጅግ አስከፊ ጠባሳ ጥሎ በሚሊዮን የሚቆጠሩ ሰዎችን ህይወት የቀጠፉ የዓለማችን አምስት አስከፊ ጦርነቶችን ስናስታውስ ጦርነት ምን ያህል አላስፈላጊ መሆኑን ልብ እንላለን ያለፈውን ስህተት ላለመድገም እነዚህን ጦርነቶች ማስታወስና ከነሱ መማር አስፈላጊ ሳይሆን አይቀርም የእነዚህን ጦርነቶች ትርፋት ለትውልድ የሚታወስ ሲሆን ይህም ጦርነት አስከፊ በመሆኑ የመጨረሻ አማራጭ መሆን ይኖርበታል የሚለው የእኛ ሀሳብ ነው እናንተስ ምን ትላላችሁ አስተያየታችሁን አጋሩ